ስፖርትና ዳንስ የሚወደው ታዋቂውና አዝናኙ ቦክሰኛ ግጥሚያው ከመጀመሩ በፊት አሸንፋለሁ ብሎ ለደጋፊዎቹ ቃል እስከመግባት ደረጃ ድረስ ከፍተኛ በራስ መተማመን ያለው ቃል እንደገባው መሰረትም አሸንፎ በተግባር ያሳያቸዋል። በዚህም የደጋፊዎቹን እምነት አተረፈበት። ኦፖነንቱን በ36 ሰከንድ ብቻ አሸንፎ የጣለ አስደናቂ ቦክሰኛ ቦክሲንግ ሪንግ ውስጥ ሆኖ አላሁ አክበር አለ። ከዛም በብሪቴን ልዑላዊ ደህንነት ትእዛዝ ጡረታ እንዲወጣ ተገደደ። የየመኑ ጀግና ፕሪንስ ነሲም ሐሚድ ዛሬ የምናወራው ሌጀንድና ዝነኛ ስለነበረው ቦክሰኛ ነሲም ሐሚድ ነው። በጣም ችሎታ ስለነበረው ፕሪንስ ነሲም ሐሚድ አሉት። በቦክስ ግጥሚያዎቹ ላይ በሚያደርጋቸው ገራሚና ወጣ ያሉ እንቅስቃሴዎች የተነሳ በእውነቱም ትክክለኛ ሌጀንድ ነበር። ምክንያቱም እንደዚህ አይነት ሰው አለ እንዴ ብላችሁ እንድታስቡ ያደርጋቸዋል። በቃ ፈታ ያለ ቦክሰኛና አዝናኝ ሰው ነው። በዛ ላይ ደግሞ ቀስቃሽ ዳንሶችን ይችላል። ተጋጣሚዎቹን በጭፈራ ነበር የሚያበሳጫቸው። ብዙ ሰዎችም በሱ ግጥሚያ ላይ ይገኙ ነበር። ግጥሚያዎቹ ላይ በሚፈጥረው ድባብ ፈታ ለማለት ደግሞ አብዛኛ ግጥሚያዎቹ በሚያስደንቁ ነገሮች የተሞሉ ናቸው። በዚህ የተነሳ የነሲም ግጥሚያ ትኬቶች በቅጽበት ነው የሚሸጡት። ነሲም ሐሚድ ግጥሚያ ያለው ተብሎ ማስታወቂያ እንደወጣ ወዲያው ትኬቶች ተሽጠው ያልቃሉ። በቃ ሶልድ አውት ይባላል። ቶሎ ስለሚሸጥም ብዙ ድርጅቶች ነሲም ጋር እየሄዱ ትኬቶችህን እኛ እናስተዋውቅልህ ይሉታል። ይህ ሰው ማን ነው የሚለውን ሳናይ እዚህ ከደረስን እስኪ ደግሞ ወደኋላ ተመልሰን ታሪኩን እንየው። ነሲም ጥንቱ ከየመን ነው፣ ነገር ግን የተወለደውም የኖረውም እዛ አይደለም። ይህ ግለሰብ እንደ አውሮፓውያን አቆጣጠር 1974 ላይ ሼፊልድ በተባለች ከተማ ብሪቴን ውስጥ ተወለደ። ጥንቱ ግን እንዳልነው አረብ ሆኖ ከየመን ነው። የታወቀው ደግሞ ብሪቲሽ ቦክሰር በሚለው ነው። ከልጅነቱ ጀምሮ ጥበበኛና ችሎታ ነበረው። ከልጅነቱ ስንል ደግሞ ከሰባት ዓመት ጀምሮ ያለው ነው። ሰባት ዓመቱ እያለ ሰውነቱ ልፍስፍስ ነበር። አባቱ ይህንን ሲያይ ይህን ልጅ የሆነ ቦታ ልከነው ትንሽ እንኳን እንዲጠነክር ማድረግ አለብን አለ። ምክንያቱም ልጁ በጣም ልፍስፍስ ነበር። በቃ ስልባቦት በሉት። አባቱም ለዚህ ብሎ ብሪቴን ውስጥ በሚገኙ ቦክስ ማሰልጠኛዎች መካከል አንዱ ውስጥ አስገባው። እዛም ሆኖ ይህ ህፃን ልጅ ሙሉ የቦክሲንግ ቴክኒኮችንና ስትራቴጂዎችን ተማረ። ሲቀጥል ደግሞ አንዳንድ ግጥሚያዎች ላይ መሳተፍ ጀመረ። እነዚህ ግጥሚያዎች ናቸው ብሪቴን ውስጥ እንዲታወቅ የረዱት። የመጀመሪያውን ትክክለኛ ግጥሚያ የተጋጠመው በ18 ዓመቱ ነው። ያኔ የተጋጣሚው ሪኪ በርድ ነበር። ምንም እንኳን የመጀመሪያ ትክክለኛና ከባድ ግጥሚያ ቢሆንም አሸነፈ። የመጀመሪያ ራውንድ አልቆ ሰከንድ ራውንድ ላይ ነሲም አሸናፊ ሆኖ ወጣ። ከዛ በኋላ ሰዎች ስለሱ ማውራት ጀመሩ። ነሲም እኮ እንዲያደረገ እዛ ሄደ፣ እዚህ መጣ፣ እንዲህ አለ እየተባለ ዝናው እዚህ ጋር ጀመረ። እሱም አብዛኛ ግጥሚያዎችን በሁለተኛ ራውንድ ላይ ማሸነፍ ይወድ ጀመር። ነሲም በጣም አስፈሪ ሰው ነበር። ሪንግ ውስጥ ሲገባ ተጋጣሚውን በስነ ልቦናም በአካልም ድራሹን ያጠፋዋል። መጀመሪያ ላይ ግን ፎከስ የሚያደርገው ኦፖነንቱን ሳይኮሎጂካሊ ማሸነፍ ላይ ነው ከፊዚካሉ በፊት። ሲጀመር የሆነ ሰውን ሳይኮሎጂካሊ ካሸነፍከው ምን ቀረ? እንበልና የሆነ ሰው ጤነኛ ነው፣ በስነ ልቦናው ግን በሽተኛ ነኝ ብሎ ካሰበ አመመኝ ብሎ ሲተኛ ታየዋለ። ለዚህ ነው ነሲምም ስነ ልቦናቸውን ማሸነፍ ላይ የሚያተኩረው። ይህም ነው ከሌሎች ቦክሰኞች ለየት ያደረገው። በግጥሚያው ጊዜ ንዴት የሚቀሰቅሱና የሚያበሳጩ እንቅስቃሴዎችን ያደርጋል። በእነዚህ እንቅስቃሴዎቹ ተጋጣሚዎቹን ያዘናጋል። ወደፊቱ የሚሰነዘሩ ቦክሶችን ፊቱን ሳይሸፍን ነው የሚቀበላቸው። በቃ ሽል ሽል ነው የሚለው። ይሄ ችሎታው ነው ደግሞ በመጀመሪያ ግጥሚያው ታለንትድ ነው ያስባለው፣ ብሪቴን ውስጥም ስሙን ያስጠራው። ደጋፊዎቹን ካስደነቃቸው አንዱ የነሲም ብቃት እንደ አውሮፓውያን አቆጣጠር በ1996 ነሲም ግጥሚያ ነበረው። በዛ ግጥሚያም እንደተለመደው ብዙ ሰዎች ተገኝተው ነበር። ፋይቱ ተጀምሮ ሰዎችም በጉጉት እያዩ ሳለ ገና አየን ሳይሉ ነሲም ግጥሚያውን አሸነፈ። ኦፖነንቱን 3 ቦክስ ብቻ አብልቶት በ36 ሰከንድ ውስጥ ወደቀ። በ36 ሰከንድ ብቻ ነሲም ያንን ማች አሸነፈ። ይህ ሪከርድን በታሪክ ቶፕ 10 በፍጥነት ያለቁ ግጥሚያዎች ውስጥ አንዱ ነው። ከአንዳንድ የነሲም ተጋጣሚዎች ታሪክ ውስጥ አንዱ የሆነ ግጥሚያ ላይ ነሲም ተጋጣሚው ላይ ባደረሰው የአካልና የስነ ልቦና ጥቃት ኃይል የተነሳ ግጥሚያው ልክ እንዳለቀ ተጋጣሚውን ወደ ሆስፒታል ወሰዱት። በቃ ድምጥማጡን ያጠፋው። በሌላ ማች ደግሞ ገና ግጥሚያው ሳይጀመር በፊት የነሲም ተጋጣሚ ኦፖነንቱ ነሲም እንደሆነ ሲያውቅ ውይ ከዚህ ጩጬ ልጅ ጋር ነው እንደ የምጋጠመው፣ ይህንንማ በሁለት ደቂቃ ነው የምጨርሰው እያለ ማንቋሻሽና ማጣጣል ጀመረ። ነገር ግን ይሄ ጩጬ የተባለው ልጅ ማለትም ነሲም ማን ጩጬ እንደሆነ አሸንፎ አሳየው። ለሌሎች ቦክሰኞችም አንድ ሰው ነሲምን ዝቅ አድርጎ ሲመለከት ምን እንደሚሆን አሳያቸው። የነሲም ሪከርድ በዛው አሸናፊ አሸናፊ እንደሆነ ቀጠለ። ከአጠቃላይ 37 ግጥሚያዎችም 36ቱ ላይ አሸናፊ ነበር። ይቺ 37ኛዋ ግጥሚያ የነሲም የመጀመሪያ ሽንፈት ነበረች። ያኔም ሜክሲካኑ ቦክሰኛ ማርኮ አንቶኒዮ ባሬራ ነበር ኦፖነንቱ። ይሄ ሜክሲካን ቦክሰኛም ነሲምን ከ10 ራውንድ በኋላ ማሸነፍ ቻለ። ከዛ በኋላም የላባ ክብደት ወይም ፊደር ዌይት የሚባለውን ወርልድ ታይትል ማርኮ አንቶኒዮ ወሰደው።
ነሲም ይሄን ታይትል 3 ጊዜ ነው ያሸነፈው። ከዛም ለብዙ አመት ራሱ ጋር ተጠብቆት ነበር። ይቺ ሽንፈት ብቸኛ ሽንፈት ነበረች። ደሞ ማልተደገመች። ያልተደገመችበት ምክንያትም የነሲም የመጨረሻ ግጥሚያ ስለነበር ነው። አንድ ቀን ነሲም ደጋፊዎቹን ጓንት ሊሰቅል እንደሆነ ነገራቸው። ለማንኛውም ይሄን ሲነግራቸው ተገረሙ። ደሞ እድሜው ገና ወጣት ነበር። ማንንም ደሞ ይሄን ነገር በዛ እድሜው አልጠበቀም። ያኔ የጥረታ በወጣበት ሰዓት 28 አመቱ ነበር። ያ እድሜ ደሞ ለአብዛኛው ቦክሰኛ ፕሮፌሽናሊቲ የሚጀምርበት እድሜ ነው። ዓለም በሙሉ ደሞ የነሲምን ፕሮፌሽናሊቲ አምኗልም አይቷልም። ብዙ ሰዎችም የጥረታውን ሰበብ ማወቅ ሞክሮ ነበር። አንድም ሰው ግን የተረጋጋጣውን ዑነተኛ ሰበብ ማግኘት አልቻለም። ነሲምም ጥረታ የወጣበት ምክንያት አልገለጸም። አብዛኛው ሰው አንድ ጊዜ ማርኮ አንቶኒዮ ስላሸነፈው ነው ይላሉ። ደሞም ሪከርዱ ሙሉ ለሙሉ አሸናፊነትና አንድ ሽንፈት ብቻ ስለነበር ያንን ሪከርድ ለማያዝ ብሎ ነው የለቀቀውም ይላሉ። በእውነቱ ከሆነ ግን ትክክለኛው መንስኤ ማንንም አያውቀውም። ሌላ አዲስ መላመት አለ ይባላል። የዚህ መላመት ባለቤቶችም ጥረታ የወጣው ሳይወድ ተገዶ ነው ይላሉ። የሆነ ግጥሚያ ላይ ሲወጣ አላህና መሐመድ የተጻፈበት ጥቁር ባንዲራ ይዞ ነበር። ወደ ቦክሲንግ ሪንግ ውስጥ ሲገባ ደግሞ ተክቢር ማረግ ጀመረ። አላሁ አክበር፣ አላሁ አክበር። ምናልባት ከዛ በኋላ ወደ የትኛውም ቦክሲንግ ሪንግ እንዳይወጣና ሳይወድ በግዱ ጡረታ እንዲወጣ የደህንነት ትዕዛዝ ተቀብሎ ነው። አላሁ አክበር፣ አላህ ኢዝ ዘ ግሬተስት። አላሁ አክበር اشهد ان لا اله الا الله اشهد ان محمد رسول الله صلى الله عليه وسلم ያው ጥረታ የወጣው 2001 ዓመተ ምህረት ላይ ነው። አሁንም ሌላ ከነሲም ዶክተሮች የመጣ ወሬ አለ ስለ ጥረታው። ነገር ግን እነዚህ ሁሉ ወሬዎች እንደ መላምት ነው የሚቆጠሩት። ነሲም ራሱ ወጥቶ መግለጫ ስላልሰጠበት። ለማንኛውም ይሄ ዶክተር ነሲም ጥርሱ ላይ ችግር አለበት። በግጥሚያው ጊዜ ፊቱ ላይ የሚሰነዘሩ ምቶች አንዳንዴ ጥርሱ ላይ፣ አንዳንዴ ደግሞ አፉ ላይ ነው የሚያርፉት። ይሄ ደግሞ ህመም አምጥቶበት አደከመው። ከዛ ጥረታ ለመውጣት ወሰነ። አሁንም ሶስተኛ መንስኤ አለ። ይሄንንም እንደ መላመት ነው የምንቆጥረው። ምን ይላል ይሄ ደግሞ? ነሲም ለሱ ቅርብ ለሆኑ ሰዎች ጥረታ የወጣበት ምክንያት ሬር በሆነ በሽታ ነው አላቸው። መጨረሻ አካባቢ የነበሩት ግጥሚያዎቹ ላይ ከመግባቱ በፊት ህመም ማስታገሻዎችን ወይም ፔን ኪለሮችን ይወስዳል። እንዲሁም የኮርቲዞል መርፌዎችን ይወጋ ነበር። I had hand trouble, you know, my hands could not take the power that I generate. The bones in my hand could not take it, and every single fight, before every fight, I used to have cortisone injections just to take away the pain for when I did punch. And after every fight, I used to have my gloves ripped off with scissors, simply because my hands was that big coming out. They were as big as balloons. እና በጣም ብዙ መላመቶች አሉ። ችግሩ እዚህ ጋር የሆነ ሰው ታዋቂ ሆኖ ምንም መግለጫ ሳይሰጥ ቢጣፋ ወይም ጥረታ ቢወጣ ሰው ሁሉ በራሱ ተፈላስፎ ሁሉም የመሰለውን ያወራል። የመጨረሻው መላመት ደግሞ ምን ይላል? ጥረታ የወጣበት ምክንያት ብዙ ገንዘብ ማካበት ስለቻለ ነው። በእነዚህ ግጥሚያዎቹ ወደ 50 ሚሊዮን ዶላር አካባቢ መሰብሰብ ችሏል። በዛ እድሜውም ጥረታ ወጥቶ በገንዘቡ ፈታ ለማለት ወሰነ። ደግሞም ሪከርዱን ቅድም እንዳልነው በአንድ ሽንፈት ብቻ ሌላ ሳይደገም እንዲቀመጥለት ፈልጎ ነው። ለማንኛውም ጥረታ ከወጣ በኋላ በፊት ካሜራዎችና ጋዜጠኞች ከኋላ ይከተሉት ነበር። ሰዎችም ተገርመው ያዩታል። ከጥረታው በኋላ ግን ሀዘን ውስጥ ገባ። እነዚህ ሁሉ ነገሮች አንድ በአንድ ከህይወቱ መጥፋት ጀመሩ። የሆነ ጊዜ መኪናውን በፍጥነት እየነዳ ነበርና የሆነ ሰው ገጨ። ያ ሰው እጅግ በጣም ተጎዳ። ብዙ ስብራቶችንና ቁስሎችን አስከተለበት። እዚህ ጋም ነሲምን ያዙትና 15 ወር ፈረዱበት። እሱም ወደ 4-5 ወር ታስሮ ሲወጣ ሌላ ሰው ሆኖ ነው የወጣው። ወፍሮ ነበር። ያ የስፖርተኛ ሰውነት ጠፋ። ህይወቱም ውጥንቅጥ ውስጥ ገባ። እንደ አውሮፓውያን አቆጣጠር በ2015 ላይ ደግሞ የገንዘብ ቀውስ ውስጥ ገባ። በዚህ ክራይሲስ ውስጥም ቤቱን ለመሸጥ ተገደደ። ምንም እንኳን መጨረሻው እንዲህ ቢሆን ነሲም ሐሚድ እስከዛሬ እንደ ሌጀንድ ነው የሚወሳው። እስካሁንም የመኖች የሚኮሩበት ጀግና ነው። በነገራችሁ ላይ ነሲም አደም የሚባለው ልጁ የሱን ሌጋሲ እንደሚያስቀጥል ገልጿል። ነሲም 3 ልጆች ነው ያሉት። ስማቸውም ሳሚ፣ ሳሊም እና አደም ነው። አደም በአሁኑ ጊዜ እድሜው 20ዎች ውስጥ ነው። ነሲምም አደምን ቦክሲንግ ሲያሰለጥነው ነበር። አሁን ላይ ቦክሰር ነው። እሱም እንዳባቱ 2 ጨዋታ ተጫውቶ አሸንፏል። እስካሁን ምንም ሽንፈት አላስመዘገበም። ሶ የሌጀንደሪው ፕሪንስ ነሲም ሐሚድ ታሪክ አጠር ባለ መልኩ ይሄን ይመስላል። ቪዲዮውን አይታችሁ እዚህ ከደረሳችሁ ተመችቷችኋል ማለት ነው። ስለዚህ ላይክ ማድረግ እንዳትረሱ። እግረ መንገዳችሁም ሰብስክራይብ የምትሏን ተጫኗት። በቀጣይ ታሪክ እስክንገናኝ ሰላም ቆዩን።